ጤና ይስጥልኝ። ይሄን ቪዲዮ የምትመለከቱ በሙሉ በቅድሚያ አመሰግናለሁ። አሁንም ማካፍላችሁ ሐሳብ ችግኝ ጣቢያ ላይ ስለምንጠቀማቸው የፖሊቴሊን ባጎች ወይም የምንጠቀማቸውን የፖቶች ሐሳብ ነው። በመጀመሪያ ሁለት አይነት ከለር አለን፣ ጥቁርና ነጭ። ጥቁር ለሚፈልጉ ጥቁር እንጠቀማለን፣ ነጭ ከለር ለሚፈልጉ ነጭ እንጠቀማለን። እንዲሁም ግንዳቸው ቀጫጭንና ቅጠላቸው ቀጫጭን ለሆነ አነስ ያለ ሳይዝ ያለውን እንጠቀማለን። እንደዚህ በጣም ትልልቅ ለሚሆኑና ግንዳቸው ለሚወፍሩ ደግሞ ሰፋ ያለ መጠን ያለው ፖት እንጠቀማለን። ሌላው ሳይዙን በዚህ መልኩ ከመረጥን በኋላ ወደ ጥራቱ ነው የምንመጣው። ወደ ጥራቱ ስንመጣ ብዙ ጊዜ ገበያ ላይ የሚገኙ ፕላስቲኮች ይሄ ጥራት በጣም ይጎላቸዋል። ይሄ ጥራት በመጉደሉ ምክንያት ይሄንን ባግ ቢበዛ 6 ወር፣ በጣም ከተጠነቀቀን ደግሞ ለአንድ አመት ብቻ ነው የምንጠቀመው። ስለዚህ እዚህ ችግኝ ጣቢያ ላይ ለረጅም ጊዜ በመደጋገም በመጠቀማችን ምክንያት ፕላስቲኮቹ እየረገፉ እዚህ አካባቢውን ሊያበላሽብንና እንደውም ጤነኛ ከመሆኑም ይልቅ የተበከለ መሬት እና የተበከለ አፈር ለመፍጠር ሁሉ ልንዳርግ ስለምንችል የምንጠቀመውን የፕላስቲክ ማቴሪያል ተጠንቅቀን መምረጥ ይኖርብናል። ከዚህ ጋር በተያያዘ እኛ እንደ ምሳሌ እንድታዩት የምፈልገው ለዚህ አመት የተጠቀምነው ፕላስቲክ እንደዚህ ችግኙ ሲነሳ እንደዚህ ረግፎ ቀርቷል። ስለዚህ ይሄንን ችግር ለማስቀረት እንደ አማራጭ የመረጥነው ማቴሪያል ቢኖር ይሄን የፕላስቲክ ቦትል ነው። ይሄ ፕላስቲክ ቦትል አንዴ ከተጠቀምንበት በኋላ ያለን አማራጭ መሬት ላይ መጣል ነው። እንደዚህ መሬት ላይ ሲጣል በቀላሉ አይበሰብስም፣ አካባቢውንም ይበክላል። ምናልባትም ደግሞ ተሰብስቦ ወደ ወንዝ የመግባት እድል ይኖረዋል። ወንዝ ውስጥም ሲገባ ወንዝ ውስጥ ያሉትን ህይወቶች የአሳን ጭምር በመበከል ተመልሶ እኛ እነዛን ነገሮች ተጠቅመናቸው ለጤና ችግር ሁሉ ሊዳርገን ይችላል። ስለዚህ ይሄንን እንደ መፍትሄ ወስደነዋል። ሞክረነውም ከፍተኛ ውጤት አግኝተንበታል። ስለዚህ እናንተም ብትሆኑ ይሄንን ፕላስቲክ ቦትል እንድትጠቀሙ እመክራለሁ። አጠቃቀሙን በተመለከተ ይሄንን ለሁለት ወይ ለሶስት ቦታ ማድረግ እንችላለን። ከዚህ እስከዚህ አንድ ሳይዝ እናወጣለን። ከዚህ እስከዚህ አንድ ሳይዝ፣ ከዚህ እስከዚህ አንድ ሳይዝ። ከፈለግን ደግሞ እንደዚህ ጎን ለጎን ቆርጠ ነው ውስጡ ትንንሽ ሳይዝ ያላቸውን ዘሮች በመዝራት እንደ ሲድ ቤድ መጠቀም። ትራንስፕላንት በምንሰራበት ሰዓት ነቅለን በሌላ እቃ ከማጓጓዝ ይቅር እንዲሁ እንደተተከለ እንደዚህ ይዘን አጓጉዘን አምጥተን ስራችንንም ለመስራት ያክል እንደ መፍትሄ ያገለግለናል። በሌላ መልኩ ደግሞ ለዚህ ፕላስቲክ የምናወጣውን ገንዘብ ይቆጥብልናል፣ ጉልበታችንንም ይቆጥብልናል። ስለዚህ ይሄንን ፕላስቲክ መሬት ከሚወድቅ ደግማችሁ እንድትጠቀሙት ሐሳብ ሰጣለሁ። ይሄንን ፕላስቲክ ስንጠቀም ያገኘነው ውጤት ይሄን የሚመስል ነው። እቺ በጣም ትንሽ ሳይዝ ያላት እቺ ጫፍ አካባቢ ያለችው እንኳን ይሄንን የመሰለ ችግኝ ሊያበቅልልን ችሏል። ይሄንን እንዳለ ልንተወው እንችላለን። አስፈላጊም ከሆነ ደግሞ ወደ ሌላ አንድ ካበቀልንበት በኋላ ሰፋ ወዳለ ፖት ልናዛውረው እንችላለን። ውጤቱን በተመለከተ ይሄንን ይመስላል። ይሄኛው ደግሞ ነቅለን ወደ ሌላ ነገር ትራንስፕላንት ለማድረግ ከማንሳታችን ይልቅ እንደዚህ ይዘነው ማጓጓዝ በመቻላችን የዚህን እድሜ እና የዚህን የመሞት እድሜ በከፍተኛ ፐርሰንት እንቀንሰዋለን ማለት ነው። ስለዚህ የፕላስቲኩን አጠቃቀም ይሄንን ይመስላል። ወደ ጎን እንደዚሁም ደግሞ እንደዚህ ቀጥ አድርገን በመቁረጥ ምንፈልገውን ችግኝ ልናበቅልበት እንችላለን ማለት ነው።